ሰላም ለእናንተ ይሁን የኢትዮጵያን ኦንላይን ለርኒንግ የዩቲዩብ ቻናል ተከታታዮች እንዴት አላችሁ? ባለፈው ሌሰናችን ላይ ወይም ርዕሳችን ላይ ስለ ክላይሜት ኤክስትሪም ኤንድ ፖቨርቲ ስለ ክላይሜት ሃዛርዶች እና እንዲሁም ከደህንነት ጋር ያለውን ግንኙነት በደንብ በተብራራ መልኩ ተመልክተናል። በዚህኛው ቪዲዮ ደግሞ ግሬድ 11 ጂኦግራፊ ፍለዲንግ ኢቨንትስ ኤንድ ፖቨርቲ ዩኒት 5 ምዕራፍ 5ን የፍለዲንግ ኢቨንቶች ጎርፍ ክስተቶችንና እንዲሁም ደግሞ ድህነትን አንድ ላይ አገናኝተን ትስስራቸውን ልዩነታቸው እንዴት ሊገናኙ እንደሚችሉ ሊያስከትል እንደሚችል በደንብ የምንመለከት ይሆናል። በዚህኛው ቪዲዮ ላይ ቪዲዮውን ላይክ፣ ሼር፣ ኮመንት እንዲሁም ደግሞ ሰብስክራይብ በማድረግ ቻናሉም እድገት እንዲያሳይ አስተዋጽኦ እንድታደርጉ ሁለተኛው ቻናልም ኮመንት ሴክሽን ላይ እና ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እሱንም ኮመንት፣ ላይክ እና ሼር እንዲሁም ደግሞ ሰብስክራይብ በማድረግ ሁለቱም ቻናሎች እድገት እንዲያሳዩ አስተዋጽኦ እንድታደርጉ በትህትና ጠይቃችኋለሁ። ለእናንተ የሚጠቅሙ የተለያዩ ቪዲዮዎችን፣ ጥያቄዎችን እንዲሁም ደግሞ ጠቃሚ የሆኑ ያጠናን መንገዶችን የምናቀርብበት ሁለተኛው ቻናል ነው። እሱንም ሰብስክራይብ እንድታደርጉት ጠይቃችኋለሁ ማለት ነው። ስለምትሰጡኝ አስተያየት፣ ብርታት፣ ሁሉም ነገር እንዲሁም ደግሞ ስለምታደርጉት አስተዋጽኦ ከልብ አድርጌ አመሰግናለሁ። ስፖንታኒየስ ፍላሽ ፍለድስ ኦፍን ዳሜጅ ዎክዌይስ ፕላንቴሽን ኢንፍራስትራክቸር ኤንድ ስትሪም ባንክስ ኤንድ ኮዝ ዋይድ ስፓን ሎስ ኦፍ ሌቨልሁድ አሴትስ። የፍላሽ ፍለድ ወይም ደግሞ ፈጣን የሆነ የጎርፍ አደጋ እንዲሁም ደግሞ የጎርፍ አደጋ እንዲሁም ዳሜጅ የሆነ ወልክዌይስ የተለያዩ መንገዶችን ዳሜጅ የሚያደርግ ፕላንቴሽን የተለያዩ ፋብሪካዎችን ኢንፍራስትራክቸር መሰረተ ልማቶችንና እንዲሁም ስትሪም ባንኮችን እንዲጠፉ የሚያደርግ እንደነዚህ አንድ ላይ ህብረት ፈጥረው ስፖንታኒየስ ሆነው የሚመጡ ነገሮች ሲሆኑ ፈጣን የሆነ ጎርፍ ከተከሰተ እንደነዚህ አይነት ዳሜጆች ይመጣሉ። ይህም ዋይድ ስፕሬድ የሆነ በጣም ስፋት ያለው ሌቨልሁድ አሴት የተለያዩ መተዳደሪያ የሆኑ ሀብቶች ወይም ደግሞ አሴቶች ሎስ እንዲሆኑ እንዲጠፉ ያደርጋል። ፊልድ ክሮፕስ ኤንድ ዶሜስቲክ አኒማልስ አር ዳሜጅድ ባይ ዘ ፍለድስ። የተለያዩ ፊልድ ክሮፖች ወይም ደግሞ የአዘርቶች እና ደግሞ ዶሜስቲክ አኒማልስ የቤት ውስጥ እንስሳዎችም በዚህ ፍለድ ምክንያት በጎርፉ ምክንያት ዳሜጅ ይሆናሉ ወይም ደግሞ ይጠፋሉ ማለት ነው። ዲስ ኦኬሽን ፈርዘር አግራቬት ፉድ ኢንሴኩሪቲ ኤንድ ሌቨልሁድ ፐሪሊስ ኦቨር ሃውስሆልድ ኤንድ ደን ሪዛልቲን ክሮኒክ ፖቨርቲ። ይህም ድርጊት ማለት ነው። ይህም ክስተት ፈርዘር አግራቬት ወደ ፉድ ኢንሴኩሪቲ ወይም ደግሞ ወደ ምግብ በራስ አለመቻል ወይም ደግሞ የምግብ በደህንነት የምግብ ራስን አለመቻል የሚያመራ ሲሆን ይህንንም አግራቬት ከፍ የሚያደርግ ሲሆን ኢቨን የተለያዩ ሊቭልሁዶች ወይም ደግሞ የአንድ ቤተሰብ መተዳደሪያ የሆኑ ነገሮችም እንዲጠፉ ወይም ደግሞ ፕሪሊስ እንዲሆኑ ያደርጋል። ቢኮዝ ኦፍ ፍለዲንግ ኢቨንትስ ጎርፍ አደጋው ምክንያት ማለት ነው። እና ይሄ ደግሞ ሪዛልት የሚያደርግልን ክሮኒክ ፖቨርቲ ወይም ደግሞ አስከፊ የሆነ ድህነት ነው። አንድ ሰው ስራ ከሌለው ምግብ ደግሞ የሚበላው ከሌለው ምንም ቀጥታ ሪዛልቱ ወይም ደግሞ ውጤቱ የሚሆነው ክሮኒክ ፖቨርቲ ወይም ደግሞ ፍጹም የሆነ ድህነት ወይም አስከፊ የሆነ ድህነት ነው። ዱሪንግ ኤክስትሪም ፍለዲንግ ኢቨንት ሂውማን ሴትልመንት ኤንድ አርባን ኢንፍራስትራክቸር ወተር ኤንድ ፓወር ሰፕላይ ሰርቪስ ዊል ቢ ዲስትሮይድ። በኤክስትሪም ፍለዲንግ ኢቨንትስ ወይም ደግሞ በጣም ከፍተኛ በሆነ የጎርፍ አደጋ ክስተት ምክንያት የተለያዩ የሰዎች መኖሪያ የሆኑ ሴትልመንት የሰፈሩባቸው ቦታዎችና እንዲሁም የከተማ ኢንፍራስትራክቸር መሰረተ ልማቶች እንደ ውሃና እንዲሁም ደግሞ እንደ ኃይል አቅርቦት አገልግሎት ያሉት ዲስትሮይድ ይሆናሉ ወይም ደግሞ ይጠፋሉ። ቢኮዝ ኦፍ ኤክስትሪም ፍለዲንግ ኢቨንት በኤክስትሪም በጣም ከፍተኛ በሆነ የጎርፍ አደጋ ክስተት ምክንያት the loss of similarly physical asset and property due to extreme flooding event in poor areas generally cause displacement. ይህም ፊዚካል አሴት ወይም ደግሞ በአካላዊ ወይም ደግሞ ፊዚካላዊ በሆነ አሴት ወይም ደግሞ ስነ ቁሳዊ በሆነው ጥፋት የሀብት ጥፋት ምክንያት እንዲሁም ደግሞ ፕሮፐርቲ የሀብት ውድመት የሚያስከትል ሲሆን ይህም ሊመጣ የቻለው ዲው ኤክስትሪም ፍለዲንግ ኢቨንት በተለያዩ ፑር በሆኑ አካባቢዎች የደሃ መኖሪያ በሆኑ
የተለያዩ መኖሪያ አካባቢዎች በተከሰተ ትልልቅ ጎርፍ አደጋዎች ምክንያት ሎስ ኦፍ ሲሚላር ፊዚካል አሴት የተለያዩ ቁሳዊና እንዲሁም ደግሞ ቁሳዊ ሀብቶችንና አሴቶችን ሎስ ያደርጋሉ፣ ያጣሉ። ይህም ጀነራሊ ኮዝ የሚሆነው ጀነራሊ ሊስት የሚያደርገው ዲስፕሌስመንትን ወይም ደግሞ ከቦታ ቦታ እንዲዘዋወሩ ማይግሬት እንዲያደርጉ ያደርጋል። Such event not only devastate properties but also disrupt the informal social network of people in the affected areas. Example, see a sample case from Ethiopia. እነዚህ አይነት ክስተቶች ዲቫስቴት የሚያደርጉት ሀብትን ወይም ደግሞ ፕሮፐርቲን ብቻ አይደለም፣ ነገር ግን ኢንፎርማል የሆነ ሶሻል ኔትወርኮችን በህዝቦች መካከል በዛ በአፌክት በተደረገው ኤሪያ ላይ በተጠቃው ቦታ ላይ የሚኖሩ ህዝቦችን ሶሻል ኔትወርካቸውን ወይም ደግሞ የማህበረሰብ ግንኙነታቸውንም አፌክት ያደርጋሉ ወይም ዲስራፕት ያደርጋል፣ ይረብሻል ማለት ነው። ሂር ኢዝ ዘ ኬዝ ስተዲ። ኬዝ ስተዲው ረዘም ያለ ነው እና የሚጠቅሙ ፖይንቶች ታች ላይም ትንሽ ጥያቄዎች አሉት። ይህንን ቤዝ ያደረገ እና ብታነቡት መልካም ነው ማለት ነው። ኤንድ ሂር ኢዝ ዘ አዘር ቶፒክ ኢት ኢዝ ፖቨርቲ ትራፕስ ኤንድ ክሪቲካል ቴረር ሆልድስ። የድህነት ወጥመድ ወይም ደግሞ ትራፕስ እና ክሪቲካል ዋና የሆኑ ሼርሆልደር የዚህ ተጠቂዎች ሼርሆልደሮችን በዚህኛው ርዕስ ላይ የምንመለከት ይሆናል። ፖቨርቲ ትራፕስ ኦከር ዌን ኤክስትሪም ክላይሜት ፑሽ ፑር ፒፕል ቱ ቢ ፑረር ኤንድ ፑረር። ፖቨርቲ ትራፕስ ወይም ደግሞ የድህነት ወጥመድ ሊመጣ የሚችለው ኦከር የሚያደርገው የሚከሰተው ኤክስትሪም የሆነ ክላይሜት ወይም ደግሞ በጣም ትልቅ የሆነ የአየር ንብረት ለውጥ ወይም የአየር ንብረት አደጋ ፑር ፒፕሎችን ወይም ደሃ የነበረው ሰውን ድጋሚ ፑረር ኤንድ ፑረር የደሃ የሆነ እንዲሄድ ሲያደርገው ፑሽ ሲያደርገው ይህ ፖቨርቲ ትራፕስ ወይም ደግሞ የድህነት ወጥመድ ኦከር አደረገ፣ ተከሰተ ይባላል። ፒፕል ሪፒተድሊ ኤክስፖዝ ቱ ዳሜጂንግ ድራውት ፍለድስ ኤንድ ፌሜን አር ኦፈን ሂት ባይ ፖቨርቲ ትራፕስ ዲዩ ቱ ክላይሜት ኤክስትሪም። የተለያዩ ሰዎችም ሪፒተድሊ ለዚህ ክስተት ወይም ደግሞ ለዚህ አደጋ ለኤክስፖዝ ሊያደረጉ ይህም ማለት ለድሮት፣ ለድርቅ፣ ለፍለድ፣ ለጎርፍ እና እንዲሁም ደግሞ ለፌሜን የተጋለጡ ሲሆኑ በፖቨርቲ ትራፕስ ሂት ይደረጋሉ ወይም ደግሞ በነዚህ በክላይሜት ኤክስትሪሞች በአየር ንብረት ለውጦች አደጋዎች ምክንያት ለፖቨርቲ ትራፕስ ለድህነት ወጥመድ ወይም ትራፕ ማለት ኦልሬዲ ስንሆን ወጥመድ እንደማለት ነው ትራፕ ማለት እና ለዚህ ለፖቨርቲ ትራፕም ኤክስፖዝድ የሚሆኑ የሚጋለጡ ነው የሚሆነው ማለት ነው። ፖቨርቲ ትራፕም ሂት ያደርጋቸዋል ወይም ደግሞ ፖቨርቲ ትራፕም ውስጥ ይገባሉ ማለት ነው። ምክንያቱም because of the climate extreme such like damaging drought, flood, famine. Poverty traps often happen when the impact of extreme climate frequently hit poor people and persist for 10 of years. ፖቨርቲ ትራፕስም ሀፕን የሚያደርገው አብዛኛውን ጊዜ ኤክስትሪም ክላይሜት ወይም ደግሞ የተለያዩ የአየር ንብረት ለውጦች ትልልቅ የሆኑ የተለያዩ በቴምፕሬቸርም ሆነ በሬንፉልም በሚመዘገብባቸው ቦታዎች ላይ ሲሆን በተደጋጋሚ ሲሆን በእነዚህ ፑር ፒፕሎች ላይ በተደጋጋሚ ክላይሜት ኤክስትሪም ወይም ደግሞ ኤክስትሪም ክላይሜት የሆነ ከፍተኛ የሆነ የአየር ንብረት ለውጥ ሲከሰት ሲሆን ይህም ፐርሲስት አንዳንድ ጊዜ ወደ 10 ዓመት ሲቆይ ወይም ደግሞ ለ10 ዓመታት ጊዜ ሲቆይ እና እንዲሁም ፍሪኩዌንትሊ በተደጋጋሚ ሲከሰት ሲያጠቃቸው ክላይሜት ኤክስትሪም የፖቨርቲ ትራፕስ ሀፕን ያደርጋል ወይም ደግሞ ይፈጠራል። ግሬቭ ሼርሆልደር ኦር ኢሪሜዲየብል harms occur from the meager of numerous non-climate related variables. የተለያዩ ሼርሆልደሮች የተለያዩ ተጠቂ የሆኑትም ይህንን ሃርም ማለት ነው በዚህ ጉዳት ላይ የሚጠቁት ኦከር የሚያደርጉት በተለያዩ ነን ክላይሜት ሪሌትድ ቫሪያብልስ ወይም ከክላይሜት ውጭ ያሉ ራሱ ሌሎች አፌክት ያደርጓቸዋል። ሌሎች ነገሮች ሌሎች ቫሪያብሎችም ኦከር ለዚህ ተጋላጭ ያደርጓቸዋል ማለት ነው ከክላይሜት ኤክስትሪም በተጨማሪ። ፎር ኢንስታንስ when the social network ties of poor people repeatedly break due to lingering climate extreme and poverty. ለምሳሌ እንኳን ብንመለከት የተለያዩ የደሃ ሰዎችን ሶሻል ኔትወርክን ወይም ደግሞ የማህበረሰባዊ ትስስር በሚፈጠር ሰዓት ሪፒትድሊ ብሬክ የሚያደርግ በተደጋጋሚ እንዲቆም የሚያደርግ ሲሆን ይህም ሊሆንበት የሚችልበት ምክንያት ሊንገሪንግ ክላይሜት ኤክስትሪም የተለያዩ በጣም ለብዙ ጊዜ የሚቆዩ የክላይሜት ኤክስትሪሞች የአየር ንብረት ለውጦችና የአየር ንብረት አደጋዎች በሚፈጠሩና ፖቨርቲም ሀፕን ያደርጋል ወይም ደግሞ ድህነት በሚኖር ሰዓት ይህ ሶሻል ኔትወርኩ የማህበረሰባዊ የሆነ ግንኙነቱ
እንዲወድቅ ወይም ደግሞ ፖቨርቲም እንዲከሰት ያደርጋል። ዴር ሪስፕሮካል ሰፖርት ዊክነስ ይህም ደግሞ የዚህ ተገላቢጦች ደግሞ ዊክነስን ወይም ደግሞ ደካማነትን የሚያመጣ ምክንያቱም ሶሻል ኔትወርክ ከሌለ አንድ ህብረተሰብ ህብረት ካልፈጠረ አንድ ላይ ካልተባበረ የሚከተለው ዊክነስ ወይም ደግሞ ደካማነት በእርዳታ ወይም ደግሞ እርስ በርስ በመረዳዳት ላይም የራሱ የሆነ ደካማነት ይመጣል ማለት ነው። coupled with the already existing poverty, the coping capacity of the poor further weakness and expose them to aggravate lingering poverty traps የተለያዩ የኦልሬዲ ኤግዚስቲንግ ፖቨርቲ በመጀመሪያ የነበረው ድህነት እንዲሁም ደግሞ ኮፒንግ ካፓሲቲ የተለያዩ በድህነት ውስጥ ያሉ የተለያዩ ድክመት ወይም ደግሞ ዊክነስ ያለውን የተፈጠረውን ሃዛርድ ወይም ደግሞ ክላይሜት ኤክስትሪም ለመቋቋም የሚያስችል ካፓሲቲ ባለመኖሩ ይህም ፈርዘር ዊክነስ ደካማ በማድረጉ እና ደግሞ ለነዚህ አግራቬት ወደ ሆነው ሊንገሪንግ ፖቨርቲ ትራፕስ ወይም ደግሞ ለረጅም ጊዜ የሚቆየውን የድህነት ወጥመድ ውስጥ ፖቨርቲ ትራፕ ውስጥ እንዲገቡ ወይም ደግሞ እዚህ አይነት ቦታ ውስጥ እንዲቆዩ ያደርጋል። የነዚህ ድምሮች ኤግዚስቲንግ ፖቨርቲ ኮፒንግ ካፓሲቲ ኦፍ ፑር ፈርዘር ዊክነስ በደካማ መሆን እንዲሁም ደግሞ በመጀመሪያም የነበረው ድህነት አንድ ላይ ካፕልዶ ነው ተደማምረው ወደ ሊንገሪንግ ፖቨርቲ ትራፕስ ወይም ደግሞ ለብዙ ጊዜ የሚቆይ የፖቨርቲ ትራፕ ውስጥ ይገባሉ ማለት ነው። ለዚህ ኤግዛምፕል ኬዝ ስተዲ ላይ ያለው የቡርኪና ፋሶ ኦፍ አፍሪካ ኢትስ ዘ ቤስት ኤግዛምፕል ኦር ዘ ቤስት ኢንስታንስ ለዚህ በጣም ጥሩ ምሳሌ የሚሆን ነው ማለት ነው። ኬዝ ስተዲውንም በማንበብ የራሱን የሆነ ኤግዛምፕል መመልከትም ትችላላችሁ። ክላይሜት ኤክስትሪም ኤንድ ፖቨርቲ ሌቨልስ ሃቭ ዲስቲንክት ጂኦግራፊ ክላይሜት ኤክስትሪም እና የተለያዩ የአየር ንብረት ለውጦች የአየር ንብረት አደጋዎችና እንዲሁም ፖቨርቲ ሌቭል የድህነት ደረጃ ዲስቲንክት የሆኑ በጂኦግራፊ ላይ ለየብቻቸው ያሉ ለየቅል የሆኑ ናቸው። ፎር ኢንስታንስ ፊገር 5.6 shows that the highest level of extreme poverty prevail in SS ወይም ደግሞ sub-Saharan Africa, South and Southeast Asia ለምሳሌ እንኳን ብንመለከት በምስል 5.6 ላይ እንደሚታየው ሃይስት ሌቭል ኦፍ ኤክስትሪም ፖቨርቲ ወይም ደግሞ ከፍተኛ የሆነ የድህነት መጠን ፕሪቪል ያደረገባቸው የተሰራጨባቸው ቦታዎች አንደኛ ሰብሳራን አፍሪካ ከሳሃራ በታች ያለው አፍሪካ ሲሆን ሁለተኛው ደግሞ ደቡብና እንዲሁም ደግሞ ደቡብ ምስራቅ የእስያ ክፍል ነው። ባይ ዘ ዌይ ኢትዮጵያ is one of the countries that involved in sub-Saharan አፍሪካ ከሳሃራ በታች ከሚገኙ አፍሪካ ሀገራት መካከል የሀገራችን ኢትዮጵያ ራሷ አንዷ ነች። some specific areas with the utmost poverty levels saw large annual temperature and rainfalls የተለያዩ ጥቂት የሚባሉ ስፔሲፊክ ኤሪያዎች የታወቁ ቦታዎችም ድህነት በመጨመር ወይም ደግሞ በፖቨርቲ በድህነት የታወቁ የተለያዩ ቦታዎችም አኑዋል ቴምፕሬቸራቸውና ሬንፉላቸው ትልቅ ነው ላርጅ ነው። በተለይ ሰብሳራን አፍሪካ ሙሉ በሙሉ ኦልሞስት በረሃ ነው ማለት ይቻላል አብዛኛው ቦታዎች ማለት ነው። ሳውዝ ኢስት ኤዥያም ቢሆን ሃይ ሬንፉል እና ሃይ ቴምፕሬቸር ያለበት ቦታ ነው እና እነዚህ ቦታዎችም ከጂኦግራፊ ክላይሜታቸው ከክላይሜት ኤክስትሪማቸውም ጋር የሚገናኝ ባህሪ ያለው ማለት ነው። ይህም ፊገር 5.7 ላይ የተቀመጠ ምስል 5.7 ላይ የተቀመጠ ነው። ሪፈሪንግ ቱ the indicated map it appears that some areas show increasing temperature but decreasing rainfall. Example North Africa, South Africa and the Mediterranean region. ምሳሌዎችም በኢንዲኬትድ ማፑ ወይም ደግሞ በተጠቀሰው ማፑ ላይ ምሳሌዎችን እዚህ ጋር የሬንፉሉ እዚህ ጋር የቴምፕሬቸሩ ሲሆን እዚህ ጋር ደግሞ የሬንፉሉ ነው እና በዚህኛው ኤግዛምፕል ማለት ነው በ5.7ም ኤግዛምፕል በተጠቀሱት የተለያዩ በማፑ ላይ በካርታው ላይ በተጠቀሱት ሪፈር በምናደርግ ሰዓት የተለያዩ አንዳንድ ሀገራት አንዳንድ ቦታዎች ሰም ኤሪያስ ማለት ነው በቴምፕሬቸራቸው ኢንክሪዝ ያደረጉ በሙቀት መጠናቸው የጨመሩ ቢሆንም ነገር ግን በሬንፉል ወይም ደግሞ በዝናብ መጠናቸው ዲክሪዝ አድርገዋል ወይም ደግሞ ቀንሷል። ለምሳሌ እንደ ሰሜን አፍሪካ፣ ደቡብ አፍሪካ እና እንዲሁም የሜዲትራኒያን ሪጅን የሚገኙበት ናቸው ማለት ነው። ይህም ከክላይሜት ኤክስትሪም ጋር እንዴት እንደሚያገናኝና ይህ ደግሞ ፖቨርቲ እንዴት እንደሚመራ በዚሁ መመልከት ይቻላል። because it's have a lot of high changement in the temperature that cause the poverty level its rise because ምክንያቱም ድህነት
አየር ንብረት መጠኑ በሚጨምር ሰዓት ድህነትም በዛው ልክ ብዙ ማምረት ስለማይቻል ስለሚጨምር ማለት ነው። ኮንቨርስሊ ኢንክሪዚንግ አኑዋል ሬንፎልስ ዌር ፕሪቫለንት ኢን ሳውዝ ኤንድ ኢስት ኤዥያ። በአንጻራዊነት ደግሞ በደቡብ እና እንዲሁም ደግሞ በምስራቅ የእስያ ክፍል ላይ አኑዋል ሬንፉሎቹ ወይም ደግሞ አመታዊ የሆነው የዝናብ መጠን ኢንክሪዝ አድርጎ ጨምሯል ማለት ነው። በተቃራኒ ሁኔታ ከዚህ በተለየ ሜኒ ኦፍ ዘ ሜንሽንድ ሪጅንስ ኤክስፒሪያንስ ሃይ ፖቨርቲ ሌቭልስ፣ አብዛኞቹ የተገለጹት ቦታዎችም ኤክስፒሪያንስ የሚያደርጉት የምንመለከተው የተለያዩ ሃየር የሆነ ፖቨርቲ ሌቭልስ ትልቅ የሆነ የድህነት ደረጃ እንዳለባቸው ነው ማለት ነው። አንላይክሊ ዘ ስቴብል አኑዋል ክላይሜትስ ትሮፒካል ኤሪያስ አር ኦብዘርቭድ experiencing the largest comparative extreme climate changes and thus identified as climate change hot spots። በዚህም ስቴብል የሆነ አኑዋል ክላይሜት ባለመኖሩ ምክንያት ምቹ የሆነ የአመታዊ የሆነ የአየር ንብረት ባለመኖሩ ምክንያት አንላይክሊ ስለሆነ የትሮፒካል ኤሪያዎች በትሮፒክ ላይ የሚገኙ ቦታዎች ኤክስፒሪየንስ የሚያደርጉት በጣም ትልቅ የሆነ በአንጻራዊነት ትልቅ የሆነ የአየር ንብረት ለውጥን ሲሆን ይህም ለክላይሜት ቼንጅ ወይም ደግሞ ለአየር ንብረት ለውጥ ሆት ስፖት በጣም ወሳኝ የሆኑ ቦታዎች እንዲሆኑ አድርጓቸዋል። ቢኮዝ ኢትስ ሃቭ ዘ ሎር ኦፍ ኤንድ ዘ ሃይስት ቼንጂንግ ኢን ዘ ክላይሜት ቼንጅ በአየር ንብረት ለውጡ ላይ ትልቅ ለውጥ ስላለ ቼንጅ ስላለ ሆት ስፖት እስኪባሉ ድረስ ሆነዋል የትሮፒካል ኤሪያዎች ማለት ነው። here is the figure change in average surface temperature። እዚህ ጋር የአቨሬጅ ሰርፌስ ቴምፕሬቸሩ ቼንጅ አለ። እዚህ ጋር ደግሞ አቨሬጅ ፐርሰፕሽን ወይም ደግሞ የዝናብ መጠን ቼንጅ አለ ማለት ነው። በጣም የደመቀው ፓርት ብዙ ያለበት ሲሆን የደበዘዘው ደግሞ ትንሽ ነው። በጣም ቀይ የሆነው ፓርት ደግሞ በጣም ሙቀት ያለበት ሲሆን የደበዘዘው ደግሞ የደበዘዘው ወይም ወደ ኦሬንጅ ያለው ደግሞ ትንንሽ ያለበት ነው ማለት ነው። this annual surface temperature and rainfall changes አመታዊ የሆነ ሰርፌስ ቴምፕሬቸር የሙቀት መጠንና እንዲሁም ደግሞ የዝናብ መጠን ልዩነት ነው ማለት ነው እዚህ ካርታ ላይ የተቀመጠ። recent studies on extreme climate and poverty linkage indicate that የተለያዩ በቅርብ ጊዜ የተጠኑ ጥናቶችም ሪሴንት ስተዲዎችም በኤክስትሪም ክላይሜት እና እንዲሁም ደግሞ በፖቨርቲ ላይ ያለውን ሊንኬጅ ትስስር ኢንዲኬት የሚያደርጉ የሚጠቁሙ ሲሆን እነዚህም ኢንዲኬት የሚጠቁሙት የመጀመሪያው ኤክስትሪም ዌዘር አኮምፓይኒንግ ክላይሜት ቼንጅ ኢዝ ኢንክሪዚንግ ኤንድ ዊል ፕሮባብሊ ፖስት ሞር ካልሚሊቲስ ኢን ዘ 2030s። የተለያዩ የኤክስትሪም ዌዘር አኮምፓይኒንግ ክላይሜት ቼንጅ በጣም ትልቅ የሆነ የሙቀት መጨመር በአየር ንብረት ለውጥ ላይ የሚመጣው ተከትሎ አኮምፓይን አድርጎ የሚመጣው የሙቀት መጨመር ሞር ካልሚሊቲስ ወይም ደግሞ የተለያዩ በማህበረሰብ ውስጥ የሚከሰቱ ችግሮችን እንዲሁም ቸነፈሮችን በ2030 ኢንክሪዝ እንዲያደርግ ሞስት ፕሮባብሊ በጣም እንዲጨምር ያደርጋል። ሲሚላርሊ ሃዛርድ ፓርቲኩላርሊ ዶስ ኮኔክትድ ቱ ድራውት ኤንድ ፌሜን ኩድ ቢ ሲግኒፊካንት ሶርስ ኦፍ ፖቨርቲ ዱሪንግ ዘ ሜንሽንድ ታይም። በተመሳሳይ የተለያዩ አደጋዎች በእነዚህ ድራውት ኤንድ ፌመን ወይም ደግሞ ድርቅና ረሃብ በሚከሰትባቸው ቦታዎች ኮኔክትድ የሚሆኑ የተለያዩ አደጋዎችም የሚከሰቱ ሲሆን ይህም ኢንዲኬት የሚያደርግልን በኤክስትሪም ክላይሜት እና ፖቨርቲ ላይ ሊንኬጅ እንዳለ ትስስር እንዳለ የሚጠቁም ነው ማለት ነው። ምክንያቱም ኮኔክትድ የሆኑ ክላይሜት ኤክስትሪም በሚኖር ልክ እንደ ድራውት እንደ ፌሜን በሚፈጠር ሰዓት ያ ቦታ አደጋ በሚበዛበት ሰዓት ፖቨርቲ ያመጣል። ይህም ደግሞ ሊንኬጃቸውን ትስስራቸውን ኢንዲኬት የሚያደርግ የሚጠቁም ነው። ቢኮዝ ኦፍ ዘ ሪሰንት ስታዲስ በጥናት የተረጋገጠ በቅርብ የተጠነ ጥናት ነው ማለት ነው። እና ይህም ሲግኒፊካንት የሆነ ሶርስ ኦፍ ፖቨርቲ ለድህነት ዋና የሆነ ምንጭ ነው በእነዚህ በተጠቀሱት ጊዜያት ሜንሽንድ በተደረጉት ታይሞች ላይ ማለት ነው። ቢኮዝ ኢትስ አፕ ቱ 2030 እስከ 2030 ድረስ And the second indicator is it's with no rigorous action. There will be nearly 325 million exceedingly poor people living in 49 countries, greatly vulnerable to natural hazard and climate extreme in the 2013. Example, Sub-Saharan Africa, South Asia. አብዛኞቹ ኖ ሪግረስ አክሽን ወይም ደግሞ ፈጣን የሆነ ምላሽ ባለመወሰዱ እንዲሁም ደግሞ ፈጣን የሆነ አክሽን ባለመወሰዱ ምክንያት ወደ 325 ሚሊዮን ከዛም የሚበልጥ በ49 ካንትሪዎች በ49 ሀገራት የሚኖሩ ለዚህ ቨርነራቢሊቲ ለናቹራል ሃዛርድ ለዚህ የተፈጥሮ አደጋ እንዲሁም ክላይሜት ኤክስትሪም ለተፈጥሮ ለአየር ንብረት ለውጥ
ተጋላጭ የሆኑ ሲሆን እነዚህም 325 ሚሊዮን የሚጠጉ በላይ የሚሆኑ በተለያዩ በ49 ሀገራት የሚኖሩ ደሃ ሰዎች ለዚህ ቨርነለብል የሆኑ የተጋለጡ ናቸው እና እነዚህም ክላይሜቲክ ኤክስትሪም የሚጋለጡት ኢን 2013 ወይም ደግሞ በ2030 ነው። እነዚህም ደግሞ ቦታዎች ደቡብ የእስያ ክፍልና እንዲሁም ሰብሳሃራን አፍሪካ ነው ማለት ነው። Disaster risk control should be the basic element of poverty lessening effort. This has to focus also on caring for livelihood in addition to saving of lives. የተለያዩ ሪስክ ኮንትሮል ዲዛስተሮችን የሚቆጣጠሩ አደጋ ከመከሰቱ በፊት ቁጥጥር ያላቸው ለዚህ ለፖቨርቲ ሌስኒንግ ኢፈርት ወይም ድህነትን ለመቀነስ የሚደረገውን አስተዋጽኦ የዋና ኢለመንት ቤዚክ ኢለመንቶች ዋና የሆኑ ፖይንቶች ወይም ደግሞ አባላት ሲሆኑ ኢለመንቶች ሲሆኑ ይህም ፎከስ የሚያደርገው በተለያዩ ሊቭል ሁዶች ላይ በተለያዩ ስራዎች ላይ በተለያዩ መተዳደሪያዎች ላይ የሚያተኩረው እነዚህ ላይ ነው። ከዚህም በተጨማሪ ኢን አዲሽን ቱ ሴቪንግ ቱ ዘ ላይፍስ ህይወትን ከማዳን በተጨማሪ ማለት ነው። እነዚህ ኢንዲኬት የሚያደርጉ ህይወትን ማዳን ኢኮኖሚክ ኤክስትሪም በሚከሰት ሰዓት የሰው ህይወት ሊጠፋ ይችላል። እነዚህንም በማዳን ፖቨርቲ ሌስኒንግን ወይም ደግሞ የኢፈርቱን የድህነት የመቀነሱን ኢፈርት ተጽዕኖ በማሳደግ ኢንዲኬት የሚያደርግ የሚጠቁም ነው። And further the other is it is further development goal should be embrace target on disaster and climate change. ሌላኛው ደግሞ ፈርዘር ዲቨሎፕመንት ጎሎች የተለያዩ በጣም ትልልቅ የሆኑ የእድገት ጎሎች ሴት የሚደረጉ ሲሆን ይህም ታርጌት የሚያደርጉት እነዚህን ክላይሜት ቼንጅ የአየር ንብረት ለውጥንና ዲዛስተሮችን ጥፋቶችን ታርጌት የሚያደርጉ ናቸው ማለት ነው። ይህን ኢንዲኬት ያደርግልናል። አብዛኛው ኮቶ ላይ የነበረው ስምምነት ቢኮዝ ኦፍ the climate change and the poverty linkage በድህነትና ጃፓን ላይ የተካሄደው ስምምነት ራሱ ይህንን ጎል መሰረት የሚያደርግ ነበር ማለት ነው። በድህነትና እንዲሁም ደግሞ በአየር ንብረት ለውጥ ላይ መሰረት ያደረገ ነበር እና እነዚህ ጎሎችም ሴት ይደረጋሉ። ይህም ኢንዲኬት የሚያደርግልን ጎሎች ሴት መደረጋቸው በፖቨርቲና በክላይሜት ኤክስትሪም መሀል ሊንኬጅ እንዳለ ትስስር እንዳለ ነው ማለት ነው። and the last one is 11 countries that are the utmost at risk of disaster induced poverty are Bangladesh, DRC, Ethiopia, Kenya, Madagascar, Nepal, Nigeria, Pakistan, South Sudan, Sudan and Uganda. ከዚህም 11 የሚጠጉ ሀገራት 11 ካንትሪዎች ለዚህ ዲዛስተር ኢንዱስ ፖቨርቲ ድህነትን ለሚያመጣው ለዚህ ጥፋት ተጋላጭ የሆኑ 11 የሆኑ ሀገራት ባንግላዴሽ፣ ሀገራችን ኢትዮጵያ፣ እንዲሁም ዲአርሲ፣ እነ ማዳጋስካር፣ ናይጄሪያ፣ ፓኪስታን፣ እነ ሱዳንና ኡጋንዳ የሚጠቃለሉ ናቸው። other 10 countries will have a great percentage of people in poverty. ሌሎቹ 10 የሚጠጉት ሀገራት ደግሞ ለፖቨርቲ ወይም ደግሞ ለድህነት ተጋላጭ የሆኑ greater percentage of people ወይም ደግሞ በድህነት ውስጥ ያለ ብዙ ህዝብ ያለባቸው ናቸው ማለት ነው። high multiple hazard exposure and inadequate capacity to minimize the impact በጣም ትልቅ የሆነ መልቲፕል ሃዛርድ ኤክስፖዠሮች ብዙ የሆኑ አደጋዎች የሚከሰትባቸው ሲሆን በእነዚህ በተቀሩት 10 ሀገራት ላይ እነዚህም ኢንአዲኩዌት የሆነ ካፓሲቲ ሚኒማይዝ ይህንን ኢምፓክት ይህንን ተጽዕኖ ለመቀነስ ሚኒማይዝ ለማድረግ በቂ የሆነ ኃይል ወይም ደግሞ ካፓሲቲ ችሎታ የላቸውም። ቢኮዝ they are poor በድህነት ውስጥ የሚገኙ ስለሆነ ማለት ነው። እነዚህም 10 ሀገራት እነ ቤኒን፣ እነ ሴንትራል አፍሪካን ሪፐብሊክ፣ ቻድ፣ እነ ጋምቢያ፣ እነ ጊኒ ቢሳው እና ሄይቲ፣ ላይቤሪያ፣ ማሊ እንዲሁም ደግሞ ሰሜን ኮሪያ፣ ኖርዝ ኮሪያ እና ዚምባብዌ የሚጠቀሱ ናቸው ማለት ነው። ናይጄሪያ፣ ሶማሊያ ኤንድ የመን could also characterize the list የነ ናይጄሪያ እና ሶማሊያ እና እንዲሁም የመንም ደግሞ ከዚህ ቦታ ላይ ከዚህ ሊስት ላይ ከተዘረዘሩት ሊስቶች ላይ የሚጠቀሱ ናቸው ማለት ነው። although their entire exposure to hazard other than drought is quite low, these countries have high level of poverty and low capacity of disaster and risk management scenarios. ቢሆንም ግን እነዚህ ሀገራት ለኤክስፖዠር ለአደጋ ተጋላጭ ቢሆንም በድራውት ወይም ደግሞ በድርቅ ግን በጣም ዝቅተኛ የሆነ ነው። because it's have a high level of rainfall በዝናብ መጠን ከፍተኛ የሆነ
የዝናብ መጠን ስላላቸው በድራውት ግን በድርቅ ግን የመጠጋት እድላቸው በጣም የቀነሰ ነው። እናም እነዚህ ካንትሪዎች ማለት ነው ሃይ ሌቭል ኦፍ ፖቨርቲ በድህነት ደረጃ ከፍተኛ ላይ ያሉ ሲሆን ይህም የተለያዩ ዲዛስተሮችን ለመቋቋም ሎ ካፓሲቲ እንዲኖራቸው ዝቅተኛ የሆነ ችሎታ እንዲኖራቸው ያደርጋል። በዚህም ሪስክ ማኔጅመንት ሴናሪዮ የተለያዩ አደጋ ሊያስከትሉ የሚችሉ አስተዳደር ላይም በዚሁ ሎ ሊሆኑ ችለዋል ማለት ነው። ሲሚላርሊ አፍጋኒስታን፣ ካሜሩን፣ ማይናማር ኤንድ ፓፑ ኒው ጊኒ ቤር ሃይ ኤክስፒሪንስ ቱ ሃዛርድ ኤንድ ሞዴሬት ፖቨርቲ። በተመሳሳይ ሁኔታ እነ አፍጋኒስታን እነ ካሜሩን በኤዥያ ላይ የሚገኙ የተለያዩ እነ ማይናማር እነ ፓፑ እንዲሁም በኒው ጊኒ ቤር ላይ የሚገኙ የተለያዩ ሀገራት እነዚህን ሃዛርዶች እነዚህን አደጋዎች ኤክስፒሪንስ የሚያደርጉ ሲሆን ነገር ግን ድህነታቸው ግን ሞዴሬት የሚባል ተመጣጣኝ የሚባል ድህነት ነው። ኦልሞስት በጣም ቤዚክ ኒዳቸውን ባይሆን ያሟላሉ ማለት ነው በእነዚህ ሀገራት ላይ ያለው ፖቨርቲ። ይህም ዊዝ ኒርሊ 10% ኦፍ ዴር ፖፑሌሽን ኤንድ ኦር 1 ሚሊዮን ፒፕል 1.25 USD ፐር ዴይ ፖቨርቲ ላይን ኤንድ ሊሚትድ ዲዛስተር ማኔጅመንት ካፓሲቲ። በዚህም ኦልሞስት 10% የሚጠጋው ህዝባቸው ይህም ማለት 1 ሚሊዮን ማለት ነው በነዚህ በነ ማይናማር በነ ፓፑ ቦታ በነ ጊኒ ላይ ባለው ቦታ ላይ 1 ሚሊዮን የሚጠጋው ህዝባቸው ኦልሞስት 1.25 ዩኤስ ዶላር ከ1 ዶላር 25 ሳንቲም በታች የሚያገኙ ይህም ደግሞ ከፖቨርቲ ላይን ከድህነት መስመር በታች የሚያገኙ ናቸው። ይህም ለሊሚትድ ዲዛስተር ማኔጅመንት ካፓሲቲ ጥፋት በሚመጣ ሰዓት ያንን ለመቋቋም የሚያስችል ችሎታ እንዳይኖር ዲዛስተሩን ካፓሲቲ እንዳይኖር ያደርጋል፣ ሊሚትድ ያደርጋል ማለት ነው። እዚህ ጋር ፖቨርቲ ሪስክ አት 1.25 ዩኤስዲ ቤዝ ላይንስ ፐርሰንት ኦፍ ፒፕል ባይ 2013 በ2030 የሚሆነውን ከ1.25 ዩኤስዲ በታች የሚያገኙትን ቤዝ ላይን ወይም መሰረት ላይን የሚያሳይ ነው እና እዚህ ጋር ዜሮ የሚል አለ፣ እንዲሁም ደግሞ 20 አለ፣ እዚህ ጋር ደግሞ 40 አለ፣ 60 እና እንዲሁም ደግሞ 100 አለ ማለት ነው። አብዛኞቹ ፐርሰንቶቹ ወይም ደግሞ እነዚህ ፐርሰንት እዚህ ጋር የሚጠቁመው ፐርሰንቱን ነው። እዚህ አብዛኞቹ የአውሮፓ ሀገራት አውስትራሊያን ጨምሮ ኖርዝ አሜሪካ እነ ካናዳ ምናምን ሁሉም 0% ምንም የሌለባቸው ሲሆን አብዛኛው የአፍሪካ ቦታዎች ላይ የሚገኙት ኦልሞስት ወደ 20% ሰብሳራን አፍሪካ ሀገራችን ኢትዮጵያም 20% ውስጥ የምትጠቃለለች በጣም ደግሞ ቀይ የሆነው 100% ያለባቸው ናቸው። እነዚህ ማዕከላዊ ሴንትራል አፍሪካ ላይ የሚገኙ ሀገራትም ከዚህ ቦታ ላይ የሚጠቃለሉ ሲሆን ሰብሳራን አፍሪካ ግን ኦልሞስት ወደ 20% የሚጠጉት በዚህ አይነት የገንዘብ ደረጃ ላይ የሚገኙ ናቸው ማለት ነው። Climate changes and variability in general drive extreme temperature and rainfall that eventually result in extreme environmental changes to happen. የክላይሜት ቼንጅ ወይም ደግሞ የአየር ንብረት ለውጥ እና እንዲሁም ቫሪያቢሊቲ ከጊዜ ወደ ጊዜ መለዋወጥ መቀያየር በአጠቃላይ ሲገለጽ ኤክስትሪም የሆነ ቴምፕሬቸር ትልቅ የሆነ ሙቀትንና እንዲሁም ደግሞ ሬንፉልን የዝናብ መጠንን የሚያስከትል ሲሆን ይህም ኤክስትሪም የሆነ ኢንቫይሮንመንታል ቼንጅ ሀፕን እንዲያደርግ ፍጹም የሆነ የአካባቢ ለውጥ እንዲከሰት ያደርጋል። ድራውት ፍለድ ኤንድ ፕላጆ አር አሞንግ ኤክስትሪም ኢንቫይሮንመንታል ኢቨንትስ ቴኪንግ ፕሌስ ዊዝ ኦክረንስ ኦፍ ኤክስትሪም ክላይሜት። ድራውት እንደ ድርቅ እንደ ፍለድ እንደ ጎርፍ እንዲሁም ደግሞ ፕላጆ የተለያዩ ወረሽኞች በኤክስትሪም ኢንቫይሮንመንታል ኢቨንት ላይ ኦከር ሲያደርጉ ቴኪንግ ፕሌስ ሲያደርጉ በዚህ ፍጹም በሆነ የአካባቢ ለውጥ ላይ ክስተት ላይ በሚመጡበት ሰዓት ይህም ኤክስትሪም ክላይሜትን ወይም ደግሞ ፍጹም የሆነ የአየር ንብረት ለውጥን ኦከረንስ እንዲያደርግ ያደርጋሉ ማለት ነው። ቢኮዝ ኢትስ ሃቭ ኤ ሎት ኦፍ ኢምፓክት ኦን ዘ ግሎባል ክላይሜት ቼንጅ በዓለም አቀፋዊ በሆነው ግሎባል ቼንጅ ላይ ወይም ደግሞ የክላይሜት ቼንጅ ላይ የአየር ንብረት ለውጥ ላይ አስተዋጽኦ ስለሚያደርጉ ዲስ ኢቨንት ፋይናሊ ኢንተራክት ዊዝ ዘ ኒውመረስ አስፔክት ኦፍ ሂውማን ሊቭሊሁድ። ይህም ክስተት በመጨረሻ ከሰው ልጅ ሌቭሎዶች ጋር ከተለያዩ የሰው ልጅ አኗኗር ሂደቶች ጋር ኢንተራክት የሚያደርግ አያሌ ከሆኑ ኒውመረስ ከሆኑ የሰው ልጅ ሁኔቶች ጋር የሚገናኝ ሲሆን ፎር ኢንስታንስ ኤክስትሪም ድራውት ፍለድ ኤንድ ፕላጆ ኢሮድ ዘ ፖቴንሻል ኦፍ ፋርሚንግ ሊቭሊሁድ ባይ ለስኒንግ ክሮፕ ይልድ ኢንክሪዚንግ ፓቶጀንስ ኢንቴንሲፋይንግ ኢንሴክት አታክ ኤንድ ወርሰኒንግ ዘ ሪስክ ኦፍ ዊድስ ክላይሜት ኤክስትሪም ጀነራሊ ዲስትሮይ ዘ አሴት ቤዝ ኦፍ ፖር ፒፕል ኤንድ ሃውስሆልድ።
ይህም ለምሳሌ እንኳን ብንመለከት ኤክስትሪም የሆነ ድራውት በጣም ትልቅ የሆነ ድርቅ እንዲሁም ደግሞ ጎርፍ እና እንዲሁም ፕላጆ የተለያዩ የበሽታ ወይም ደግሞ ወረሽኞች ፖቴንሻል ያለውን ፋርሚንግ ሌቭል ሁዱን የእርሻ ወይም ደግሞ በግብርናውን ኢኮኖሚ የግብርናውን መተዳደሪያ ሌቭል ሁዱን ለስኒንግ ክሮፕ ይልድ በማድረግ ክሮፕ ይልዱን ወይም ደግሞ ያመራረት የምርት መጠኑን በመቀነስ እንዲሁም ደግሞ የተለያዩ በተክል ላይ የሚገኙ የተለያዩ በሽታዎች ኢንክሪዝ በማድረግ እና ደግሞ ኢንቴንሲፋይንግ ኢንሴክት አታክ ተባዮችንም ደግሞ ጥቃት በመጨመር ወርስኒንግ ኤንድ ኢንቨሲንግ ዊድ የተለያዩ አረሞችንም እንዲጨምሩ በማድረግ ክሮፒንግ ይልዱ ወይም ደግሞ ፖቴንሻል ፋርሚንግ ሌቭል ሁሉ እንዲቀንስ ያደርጋል ማለት ነው። ዲክሪዝ እንዲያደርግ ያደርጋል። ይሄ አሳን ኤግዛምፕል እንደ ኤግዛምፕል መውሰድ ራሱ ይቻላል። እንዴት how the different numerous or how the climate change is interact with the difference in numerous aspect of human livelihood ከሰው ልጅ የተለያዩ አኗኗሮች ጋር እንዴት ኢንተራክት እንደሚያደርግ ክላይሜት ኤክስትሪም ጀነራሊ ዲስትሮይ ያደርጋል። ይህም በዋናነት የክላይሜት ኤክስትሪም ወይም ደግሞ የአየር ንብረት ለውጦች የተለያዩ የፑር ፒፕሎችን የደሃ ሰዎችን አሴት ቤዝ የሀብት መጠናቸውን በመቀነስ እንዲሁም ደግሞ የአንድ ቤተሰብን የሀብት መጠን በመቀነስ ዲስትሮይ በማድረግ ጀነራሊ ክላይሜት ኤክስትሪም አፌክት ያደርጋል፣ ተጽዕኖ ያደርጋል ማለት ነው። and here is the reflective activity 5.2 እዚህ ጋር መልመጃ 5.2ን የምናገኝ ሲሆን the first question is how do you explain the effect of climate extreme on poverty dynamic and poverty traps የክላይሜት ኤክስትሪምን ወይም ደግሞ የአየር ንብረት የተለያዩ አደጋዎችን ኢፌክት ተጽዕኖን እንዴት ከፖቨርቲ ዳይናሚክ እና ከፖቨርቲ ትራፕስ ጋር ኤክስፕሌን ታደርጉታላችሁ ነው። ፖቨርቲ ትራፕስ ኦከር የሚያደርገው ክላይሜት ኤክስትሪም በሚከሰት ሰዓት ክላይሜት ኤክስትሪም በጣም በተደጋጋሚ ሪፒትድሊ በሚከሰት ሰዓት ያንን ህዝብ በዛ ላይ ያለውን ህዝብ ፖረር ኤንድ ፑረር እያደረገው በሄደ ሰዓት የሚከሰት ነው። ፖቨርቲ ክላይሜት ኤክስትሪም እና ፖቨርቲ ትራፕስ ሆነ ፖቨርቲ ዳይናሚክስ የድህነት ተለዋዋጮችና እንዲሁም የድህነቱ እጥመዶች የሚከሰቱት በእንደዚህ አይነት መንገድ ነው እና እያንዳንዱ ክሎዝሊ ቱጌዘር አንድ ላይ የሚሄዱ ጎ ቱጌዘር የሚሆኑ ናቸው ማለት ነው። አብረው የሚሄዱ አብረው የሚጓዙ ናቸው። አንደኛው ከሌለ ምክንያቱም repeatedly when the climate changes affect that area repeatedly the other it's become the poverty trap and poverty dynamic it's happen ፖቨርቲ ትራፕም ሆነ ፖቨርቲ ዳይናሚክ የሚፈጠሩት በፍጹም የሆነ የክላይሜት ኤክስትሪም ወይም ደግሞ የአየር ንብረት አደጋዎች በሚከሰቱ ሰዓት ነው። በዚህም እንደዚህ ኤክስፕሌን ማድረግ መግለጽ እንችላለን ማለት ነው። the second question and the third question is based in the case study ቤዝ የሚያደርጉት ሁለተኛና ሶስተኛው ጥያቄ ኬዝ ስታዲውን ሲሆን ኬዝ ስታዲውን በጣም ያስፈልገናል ብላችሁ የምታስቡ ከሆነ ያን ያህልም ጥቅም ያለው አይመስለኝም። ምክንያቱም ምሳሌዎችን ኤግዛምፕል በመስጠት ነው እንጂ የሚያሳየው ያን ያህልም ዲፊኒሽኖችን ወሳኝ የሆኑ ኤግዛምፕሎችን አይጠቀምም ማለት ነው። እና በዚህም ኬዝ ስታዲውን ማንበብ ከፈለጋችሁ አንብባችሁ መመለስ ትችላላችሁ ማለት ነው። ሰከንድ እና ሰርድ ኩዌሽኖቹን ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁት እናመሰግናለን። መስተካከል አለባቸው የምትሏቸውን ሀሳቦች ኮመንት ሴክሽን ላይ አስቀምጡልን። በዚሁ ቀጥል ወደነዋል የምትሉ ከሆነ ቪዲዮን ላይክ አድርጉት። ቻናሎቹም ላይክ እና ሰብስክራይብ እንዲሁም ኮመንት እና ሼር በማድረግ ለጓደኞቻችሁ ሼር በማድረግ ሁለቱም ቻናሎች እድገት እንዲያሳዩ አስተዋጽኦ እንድታደርጉ በትህትና ጠይቃችኋለሁ። እናመሰግናለን። ቸር ቆዩልን። ሰላም ሁኑ።